አቋራጭ ከዚህ በፊት እንዳውጓችሁ ዘመናዊ የራይድ አገልግሎት መስጠት ከተጀመረበት ጊዜ አንስቶ ግድ ካልሆነብኝ በቀር የቤት መኪኖችን አልጠቀምም። የግሬን ጉልበት ሲጨርስ ሚኒባስ አስቆማለሁ፣ አውቶቡስ እጠብቃለሁ። በጣም የሚያስቸኩል ጉዳይ ከገጠመኝ ደግሞ ሰማያዊ ላዳ ታክሲዎችን እጠቀማለሁ። ዛሬ ጊዜ ፊቱን አዞረባቸው ብዬ የድሮ ደንበኞቼ ላይ ፊቴን የማዞር ወረተኛ አይደለሁም። በቀደም ለአንድ የላዳ ሹፌር ደንበኛዬ ደወልሁለት። የት መሄድ ፈልገ ነው አለኝ በስልኩ። መካኒሳ መሄድ ፈልጌ ነበረ፣ አንተ የት ነህ? እኔማ ስራ ሲጠፋ ጊዜ አገር ቤት ገብቼ እያረስኩ ነው። የማትቸኩል ከሆነ መጥቼ ያደርሳለሁ። ሌላው ደንበኛዬን አገኘሁት። ላዳዋን ከውስጥ እንደ ዋሻ ከፍቶ አስገባኝ። በሩ ከውስጥ ስለማይዘጋ ከውጭ የቆሙ የሾፌሩ ጓደኞች ተጋግዘው ዘጉለት። በእውነቱ የታክሲውን በር ከመዝጋት የአገር ድንበር መዝጋት ይቀላል። የላዳው መሪ አሮጌ የዊልቸር እግር ይመስላል። የታክሲው ኮርኔስ በየማዕዘኑ ስለተተረተረ እንደ ሰካራም ፊት ብዙ ቦታ በፕላስተር ተለጣጥፏል። እንደማየው ከሆነ ስፖኪዮ የለህም። ከኋላ መኪና ሲጠጋ በምንድን ነው የምታውቀው ስለው፣ እንጃ ብቻ ቀልቤ ይነግረኛል፣ የሾፌሩ ጥላው ይከብደኛል ሲል መለሰልኝ። ከሾፌሬ እምብርት ትይዩ የፀሐይ ዮሐንስን ቁጥር አንድ ካሴት እንደነከሰ መስራት ያቆመ ቴፕ ይታየኛል። ወዴት ነህ ሲል ጠየቀኝ። ቡና ለመጠጣት ቀበና የሚገኘው ኮባ ካፌ እየሄድሁ ነው። ላዳዋን ቆሰቆሳት። ወገቡን እንደተመታ እባብ ስትጥመለመለ ከቆየች በኋላ ተነሳች። በየት በኩል እንሄድ አለኝ። የኮከበ ጽባ ተማሪዎችን በክላክስ አስደንብረን የእንግሊዝ አገርን በቆዳ ስፋት የሚበልጠውን የእንግሊዝ ኤምባሲን አልፈን አዲሱን የቀበና ድልድይ ተሻግረን ጃን ሜዳን ወደ ጎን ጥለን ወደ ሳንፎርድ ትምህርት ቤት የሚያስገባውን አነስተኛ መንገድ እንከተላለን አልኩት። ሹፌሩ የልጁን እውቀት እንደሚገመግም አባት ፈገግ ብሎ ሲያዳምጠኝ ከቆየ በኋላ አቋራጭ መንገድ ላሳይህ። የላዳ ሹፌሮች የሚመኩበት ትልቁ ነገር አቋራጭ መንገድን ማወቃቸው መሆኑን አውቃለሁ። በምናውቀው መንገድ አይሻልም አልኩት። ግድ የለም፣ የቡናው ማሽን ሳያረጅ እንድንደርስ ከፈለግ በአቋራጭ ልውሰድህ አለኝ። ሐሳቡን እያመነታሁ ተቀበልሁ። ወደ አዋሬ የሚወስደውን መንገድ ተከትሎ ቁልቁል ነዳ። ከዚያ ወደ ግራ ታጥፎ ለደጃዝማች አባተ በቅሎ መስገሪያ የተሰራች ሚጢጢ አስፋልት ውስጥ ይዞ የገባ። ብዙ አልሄድንም፣ ከፊት ለፊታችን ግልገል ባቡር የሚያክል ሊሞዚን መንገዲቱን ሞልቶ በተረፈው ሰውነቱ ዳርዳር የበቀለውን ስሚዛ እየጣሰ ይጎተታል። ምንድን ነው አልኩት። ሰርግ ነው። እና ሰርገኞች በዚህ ሰዋራ መንገድ ምን ይሰራሉ? እንጃ ምን አውቃለሁ። የሰው ሚስት ጠልፎ ያገባ ሙሽራ ይሆናል እንግዲህ። ደንበኛዬ በቅያሜ ራሱን እየነቀነቀ ወደ ኋላ መንዳት ጀመረ። በዙሪያችን የሰፈነውን ምቾት የማይሰጥ መንፈስ ለማባረር አፌ ያመጣልኝን ወረወርሁ። መኪና እያረጀች ነው፣ ለምን አትቀይራትም አልኩት። በምን ልቀይራት? በጋሪ አለ ሹፌሩ። ከዓመት በፊት የሆነ ባለ ሀብት ሰውዬ ዘመናዊ ላዳ አስመጥቼ እሰጣችኋለሁ ብሎ ከእያንዳንዳችን 130,000 ብር ሰብስቦ ነበር። እስካሁን ጠብ ያለ ነገር የለም። ሰውየው ግን ለራሱ አሪፍ ኢንፊኒቲ የሚባል መኪና ገዝቷል አሉ። እና ዝም አላችሁ አልኩት። ምን አማራጭ አለን እንዴ? ወይ ገንዘቡን ይመልስላችሁ፣ አለበለዚያ ኢንፊኒቲውን በፈረቃ ያስነዳችሁ። ሾፌሩ ዞሮ ከጥፊ ትንሽ መለስ በሚል ግልምጫ ገረመመኝ። ለጥቂት ደቂቃዎች ያክል ዋናውን አስፋልት ይዞ ሲገሰግስ ከቆየ በኋላ በራስ አምባ ሆቴል ብብት አንጻር የተዘረጋች ሰዋራ መንገድ ይዞ መንዳት ጀመረ። ርቀን አልሄድንም። ከፊት ለፊታችን ሦስት ጎረምሶች መንገዱን ቋጥኝ በሚያክል ድንጋይ ዘግተው ቆመዋል። ይሄ ደግሞ ማን የጣለው የመሠረት ድንጋይ ነው አለ ሹፌሩ አንገቱን ከመስኮቱ አውጥቶ። ተቃውሞ እያሰማን ነው ጀለስ፣ አታይም እንዴ አለ አለቃ መሳዩ ጎረምሳ። ታዲያ የባጃጅ መንገድ በመዝጋት ነው እንዴ የምትቃወሙት? እና ቀለበት መንገድ ዘግተን ልታስፈጀን ነው ደደብ አለ ጎረምሳው። እኔ የምለው አለ ሾፌሩ፣ የተቃውሟችሁ ዓላማ እኔን ለማናደድ ነው? ለጥያቄው መልስ ሳይጠብቅ እንደገና መኪናይቱን ቆስቁሶ ወደ ኋላ ያንፏቀቃት ጀመር። ብዙ አልቆየንም፣
ላ የተዳፈነች ምጥጭ አስፋልት ውስጥ ራሳችንን አገኘነው ከፊል ለፊታችን ግራጫ የዝንድ እንኳን ተከምሯል ውይ አለ ሹፌሩ ከሟሽ ጋር ተዋውቃላችሁ እንዴ አልኩት መንገሩ መዘጋቱን አታይም ለመሳቅም ለማዘንም ቸግሮኝ ከራሴ ጋር ስታገል ቆየሁ ሹፌሩ በረጅሙ ተንፍሶ እኔ እምልህ አለኝ በመጨረሻ እዚያ አካባቢ አሪፍ የቀበሌ መዝናኛ ተከፍቷል የኢሊባቦር ቆንጆ ቡና አላቸው እዚያ ለምን አላደርስህም